ባሳለፍነው ሳምንት ዝግጅታችን የቁሊቶ ከተማ ኗሪዎች በየመንደሮቻቸው ያሉ ችግሮችን ለመፍታት የየትኛውንም አካል እጅ ሳይጠብቁ በራሳቸው ዕውቀት ገንዘብና ጉልበት ያሳኩበትን ተሞክሮ አስቃኝተናል። ኗሪዎቹ መንደራቸውን ለማሳደግ ሐሳብ ከመመንጨት አንስቶ መሬታቸውን ያለ ካሳ እስከ መስጠት የደረሰ የልማት ደጀንነታቸውን አሳይተዋል። ይህ ለለውጥ የሚደረግ ሩጫ በመንደሮቻቸው ውስጥ ከጎረቤቶቻቸው ጋር በሚያደርጉት ትብብር ብቻ አላበቃም። የየመንደሩ ትብብር ወደ ከተማ ከፍ ብሏል። በከተማ ደረጃ ያሉባቸውን ችግሮች ለመፍታት በ1999 የማዕከላዊ ስታቲስቲክስ መረጃ መሰረት ከ232000 በላይ የሚሆኑ የከተማው ነዋሪዎች ለልማት ግን አንድ ሆነዋል። መጀመሪያ በዞኑ ደረጃ በከተማ ደረጃ ያሉት አማራጭ ቁጭ ብሎ ችግሮችን ለያየው ትልዩ ችግሮች ከህዝቡ ጋር ውይይት ተደረጋ። ምንም ችግሮች ቢፈቱ ቅድማ ይሻላል በሚል ጤና ተቋማት መገንባት አለበት ተብሎ እኛ አላባ ውስጥ እንደ ዞንም ሆስፒታል አልነበረም ከዚህ በፊት። ስለዚህ ህዝቡን አስተባብሮ ሆስፒታል ለማስራት እቅድ ታቀደ። አማራጭ ከራሱ ደሞስ አስተዋጽኦ አረጋ። በየወሩ የሚከፈል በአመት የሚቆረጥ የወር ደሞስ አማራጭ ሰጣ። ባለሙያ ማምራን በሙሉ ሰጡ። አርሶ አደሩ ጭምር ሰጣ። ከዚህ መነሻ ሆስፒታል ከተማ ውስጥ ማስራት ተችሎ ሆስፒታል ሲሰራ ከትልቅ ባለሀብት እስከ ሊስትሮ ድረስ ያለው ውጭ ሀገር ያሉት በዚህ ሆስፒታል ግንባታ ላይ ተሳትፈዋል። ያነሳሳን ነገር እንዳሁኑ ያው ሌላ ጋር ሄደን በመታከም ከዛው ተያይዞም ህብረተሰባችን መንግስትንም ብዙ ጊዜ ያው ተጠይቋል መሰለኝ። መንግስትም ያው ይሰጣል እየተባለ በመዘጋጀቱ ህዝቡ በራሱ ፍቃድ ያው በራሱ ፍላጎት እኛ አዋጥተን እንስራ በማለት ተሳትፎ በጣም ጥሩ ነው። ሆስፒታል ከመስራታው ጀምሮ ዘርፈ ብዙ አገልግሎቶችን እየሰጠ ይገኛል። እንደምታወቀው ሆስፒታል የተገነባው በህብረተሰብ ነው። 100% በህብረተሰብ ተሳትፎ ነው የተገነባውና ከዛ ቀን ጀምሮ ለማህበረሰቡ ብሎም ለአጎራባች ማህበረሰብ ከፍተኛ አገልግሎት እየሰጠ ይገኛል። በዚህ ሆስፒታል እንግዲህ ኦልሞስት ወደ 28 አይነት አገልግሎቶችን እንሰጣለን። ከነዚህ ዋና ዋናዎቹ የተመላላሽ ህክምና ክፍል አለ። በተመላላሽ ህክምና ክፍል የተለያዩ የሙያ አይነቶች የሚታዩ ህጽራዎች አሉ። የአይን ክፍል አለ፣ የጥርስ ክፍል አለ፣ የስነ አእምሮ ህክምና ክፍል አለ፣ የድንገተኛ ህክምና ክፍል አለ። እንዲሁም የማዋለድ አገልግሎት እንሰጣለን። በተጨማሪም የቀዶ ህክምና አገልግሎት እንሰጣለን። በተጨማሪም የፋርማሲና የላብራቶሪ አገልግሎትም እንሰጣለን። ሆስፒታሉ ከጊዜ ወደ ጊዜ የሚሰጣቸውን አገልግሎቶች እየጨመረ ነው የመጣው። እንደ አጠቃላይ የተመላላሽ ህክምና አገልግሎት፣ የህፃናትም የአዋቂም፣ ሌላው ዲያግኖስቲክ እና ኢሜጂንግ የራጅ አገልግሎት እየሰጠ ይገኛል። የህክምና ባለሙያዎችን በሚመለከት እንግዲህ አጠቃላይ ወደ 360 አካባቢ ባለሙያዎች አሉ። ድጋፍ ሰጪና ባለሙያ አለን። ከዛ ውስጥ ወደ 234 አካባቢ የጤና ባለሙያ ነው። ሰርጂኖች አሉን፣ ሰርጂን አለን፣ ጋይናኮሎጂስት አለን፣ ፔዲያትሪሻኖች አሉን ወይ ደግሞ የህፃናት ስፔሻሊስቶች ማለት ነው። እነዚህ አሉን። በአጠቃላይ አቅሙን ስንመለከት አንድ ጀነራል ሆስፒታል የሚሰራውን ስራ እየሰራ ነው የሚገኘው። በመጀመሪያ ደረጃ ያው ሲጀምር የቁሊቶ የመጀመሪያ ደረጃ ሆስፒታል ነው የነበረው። በአሁን ሰዓት የሐላባ ቁሊቶ አጠቃላይ ሆስፒታል ነው የሚባለው፣ አጠቃላይ ሆስፒታል ነው። ይሄ ሆስፒታል ሪፈር የሚቀበለው ከአጎራባች አካባቢዎች፣ ለምሳሌ ከስልጤ ዞን፣ ከሀዲያ ዞን፣ ከከምባታ እንዲሁም ከኦሮሚያ ክልል የሚመጡ ታካሚዎችን ይቀበላል። ከዞኑ ባሻገር ማለት ነው። በተለይ በዞኑ ደግሞ ካሉ ጤና ጣቢያዎች፣ ከሁሉም ጤና ጣቢያዎች ኦልሞስት 9 ወይም 10 አካባቢ ጤና ጣቢያዎች አሉ። አንድ ፕራይመሪ ሆስፒታል አለ ከዚህ ሆስፒታል በተጨማሪ። ከዛ ሪፈር የሚባሉትን ሪፈራሎችን በሙሉ ተቀብሎ ያስተናግዳል። ሐላባ ሆስፒታል ላይ ቢያግስ ቅጉመራማኖን ብራጃ አሲኖንስ አንዲት እናት ምጥ ይዟት እሷን ይዤ ነው የመጣሁት። እሷን ይዘን ከመጣን ወዲህ አጠቃላይ ራጅም ላብራቶሪም ሁሉም ነገር ተሰርቶላት አሁን ሐኪም እየታየች ነው ያለችው።
አገልግሎቱ በጣም በጣም አሪፍ ነው። አሁን ከገባ ወዲህ በጣም ክትትሉም ሁለምኑ በጣም ምች ነው። በጣም ምንም ችግር ያለው ነገር ምንም ነገር ያጋጠመኝ ነገር የለም። ሌሎችንም አሁን በገባው በኩል ሌሎችንም እያየው ነው። በጣም ነርሶች በኩልም ዶክተሮች በኩልም በጣም እንትን እንዳለው ነው የሚያየው። ወና ዮሐኒ ምን ይረቅናሚ አማኑኔ ምን ይረቅታ ግለሰብ ያኪመን ማን ደሙ መኪና ምናምን ይረቅናሚ። ከዚህ በፊት እኛም ሆነ እናቶቻችን ቤት ውስጥ ነበር የምንወልደው። ከባድ የጤና ችግርም ካጋጠመን ወላይታ ወይም ሐዋሳ ድረስ ነበር የምንሄደው። ኦፕሬሽን ተደርገን ከዛ ድረስ እንመለሳለን። ማሴ ነው ወደባ ፊልን ኦፕሬሽን ምናምን አይን ይካንቴ ስወሎጭ ነው ዳራ አማውሩ ነው ኩዋዛዩነ ምስማሪን ሆስፒታል ሳይሰራ በፊት በጣም ለህብረተሰቡ በጣም ችግር ነበረው። ሌላ ጋ ነበረ መሄደው ሐዋሳ አካባቢ ሌሎች ጋ በመኪና ትራንስፖርት ታይዞ ለሌላ ነገርም ታይዞ በጣም ብዙ ወጪ ነበረው ለህብረተሰባችን። ይሄ ሆስፒታል ከተገነባ ወዲህ አሁን ብዙ ነገር ሰው ብዙ ነገር እንደቀረፋ ነው የምናየው። ለህብረተሰቡም ለራሳችን እንደምንጠቀመውም ለአካባቢውም አልፎ ተርፎ ገና ከኦሮሚያ አካባቢም ቅርብ ያሉት መጥቶ እዚህ ሲታከሙ ነው የምናየው። በጣም ጥሩ እንትን ነግሮ ሲያው ነው የምናየው። አንጋይንቴ ሮዳ አንጋይ ሊዮሚ ሮዳንጋይ ሊሚ ጉልኮሰ ጠማዴነ ቄጎመራማሬነን አክታይነ። ይህ ሆስፒታል በመሰራቱ እኔ ራሴ ተጠቅሜያለሁ። ታምሜ እዚህ ተመርምሬ በሽታዬ ታውቆ እዚሁ ታክሜ ድኛለሁ። ሩቅ ቦታም ከመሄድ ተገላገል። ጤና መድህን ከጀመረም ወዲህ የጤና መድህን ብቻ ከፍለን እዚሁ በነፃ ነው እየተስተናገድን ያለ ነው። ገጠረፉለ ነው ከተማን ከፉላ ነው ቴ አልሐምዱሊላህ ጤኔች ኦሪሻ ፎሎጪ ነው ሚ ሁም። ለምሳሌ እንደነገሩኝ ስወለድ እዚህ አይደለም የተወለድኩት፣ ወላይታ ተወስጄ ወላይታ ወተና የሚባል ሆስፒታል ላይ ነው የተወለድኩት። እንደነገሩኝ ማዘር የተሰቃይታ ምናምን ማለት ነው። ስለዚህ እዚህ አካባቢ ላይ እንዲህ አይነት ልማቶች መሰራታቸው ህብረተሰቡን ከብዙ እንግልት ጠብቆታል። ያ ባይሆን ኖሮ አስበሽዋል፣ በጣም ነው ማህበረሰቡ የሚቸገረው። በህብረተሰቡ ሲገነባ የታሰበው ዝም ብሎ ህብረተሰቡ እዛ ሲገነባ የነበረው ህብረተሰብ ያህል ብቻ ነበር። አሁን ግን የሚሰጠው አገልግሎት ዙሪያ 360 ዲግሪውን ያለውን ህብረተሰብ በሙሉ ነው የሚያገለግለው። ሀዲያ ዞንን ቅድም እንደጠቀስኩት ሁሉንም ሳይቀር ግን በቂ አይደለም። ለዚህም ተብሎ ክልል የተለያዩ ግንባታዎችን ማስፋፊያ ጀምሮልን የቆመበት ሁኔታ ነው የነበረው። አሁን በቅርቡ ግን ተነጋግረን ለሌላ ጨረታ ወጥቶ ጨረታው አልቆ ከኮንትራክተሮቹ ጋር ክልሉ ተፈራርሞ ያለበት ሁኔታ ነው ያለው። አሁን በቅርቡ አሁን ይሄንን በሚናየው በሚቀጥለውም ደግሞ በምንሰራው ላይ በጣም ብዙ ጥሩ ስሜት ነው እየሰጠን ያለ ነው። አሁን ጥሩ ስሜት ሰሞኑን አሁን እኔ እዚህ በመመላለስም ቁጭ ብዬ አሁን እያሳከምኩ ባለውበት አንዳንድ ነገራቶች አይቼ ከኔ ጋር አብሮ ያሉ ሰዎችንም ኧረ አሁንም ቢሆን አዋጥተንም ቢሆን በቀጣውን በታች በኩልም ብንሰራ ምልሆን ነገር አንስተን አውርተናል። አሁን ያው እናንተ አጋጣሚ መታችኋል እንጂ ያው ለምን ስሜቱ ደስ ስላለኝ ነው ይህንንም የተመናገር የቻልኩት ማለት ነው። ትምህርት ቤት ሌላኛው የልማት ትኩረት። ቀደም ባሉ ጊዜያት በቆሊቶ ከተማ የአንደኛ ደረጃ ትምህርት ቤት ቢኖርም ተማሪዎች የሁለተኛ ደረጃ ትምህርታቸውን ለመከታተል ከከተማው ርቀው መጓዝ ይጠበቅባቸው ነበር። ይህን ማድረግ ያልቻለም ትምህርቱን ለማቋረጥ ይገደዳል። ዛሬ በህብረተሰብ ተሳትፎ በተሰሩ የሁለተኛ ደረጃ ትምህርት ቤቶች የከተማው ብቻም ሳይሆን በልዩ ዞኑ ያሉ ተማሪዎችም ተጠቃሚ ሆነዋል። ትምህርት ቤቱ ከዚህ በፊት ከአንደኛ እስከ ስምንተኛ የሚማሩ ልጆች የነበሩበት ነው። አንደኛ ኢኮኖሚካሊ ደከም ያሉ ልጆች ነገር ግን የመማር አቅም ያላቸው በየቦታው እንዳይቀሩ እዚሁ እያደሩ የምግብ የማደሪያ ሁሉ ተመቻችቶላቸው የተሻለ ውጤት እንዲያስመዘግቡ ለማድረግ ትምህርት ቤቱ በፊት ከነበረበት አንደኛ ደረጃ ወደ ሁለተኛ ደረጃ ተቀይሯል እና አምና ላይ 78 ተማሪዎችን ከሶስት ወረዳና ከከተማ አስተዳደር መልምለን ነው ቢወሰን ነው ከፍተኛ የትምህርት አቅም ያላቸው እና በኢንትራንስ ነው ለይተን ልጆቹን ተቀብለን እንግዲህ ዘንድሮ የአስረኛ ክፍል ተማሪዎች ናቸው። አሁን ላይብራሪ ላይም የተሟላ የሰው ኃይል ነው ያለን። መምህር ላይም አጠቃላይ መማር ማስተማር ስላላ የሚሰሩት ወደ 15 የሚሆኑ መምህራኖች አሉ።
እኛን ጨምሮ ሌሎች ደግሞ ድጋፍ ሰጪ ሰራተኞች አሉ። ከምግብ ቤት ጀምሮ እስከ ጽዳት ጥበቃ 14 እና ከዛ በላይ የሚሆኑ ኦልሞስት ከ30 ማይንስ የሰው ኃይል ነው ያለው እዚህ ግቢ ውስጥ እነዚህ ተማሪዎችን ለመደገፍ። ከኮቪድ ጋር በተያያዘ ትምህርት ቆሞ ነበር። በአንድ ክፍልኛ ጋር እስከ 780 ምናምን ተማሪዎች ይማሩ ነበር። ስታንዳርድ ትምህርት ሚኒስቴር ባወጣው 25 ተማሪ ብቻ አንድ ክፍል መማር አለበት ሲባል፣ ስለዚህ ብዙ ክፍል አልነበረንም። መንግስት ደግሞ ነበረው ምናረጋው እንደዚህ ነገር ሲናጣ ባላ ጠርተን አወያየን። ስለዚህ ምንም ችግር የለም እናንተ ስሩት ስሩ እኛ ገንዘብ እንሰጣቸዋለን ብሎ 25 ክፍሎችን ከኮቪድ ቦለት የሰሩት ለኮቪድ ትምህርት ለማስጀመር 25 ትምህርት ቤቶችን ሰርተናል። ባላብቱ ሰጥቶን ማለት ነው። አሁን ግንባታው አልቆ ቆርቆሮ ተመቶ ዙሪያው እየታሰረ ያለበት ሁኔታ አለ። 350 ወንበር ነው ገዝቶ ያሰጠን ባላብቱን አስተባ ኢንተርፕራይዞች ባላብቱ ወንበር ገዝቶ ነው ሰጠን። ትምህርት በመሰረቱ የህዝቦችን ተሳትፎ የሚጠይቅ ነው፣ በመንግስት ብቻ የሚሆን አይደለም። ስለዚህ ህዝብ ደግሞ የራሱ አስተዋጽኦ የሚያደርግ ከሆነ ጥራቱ ላይም ያን ያህል ለውጥ ይመጣል። ምክንያቱም እያንዳንዱ ሰው ልጁን እዚህ ካስገባ ኮንትሪቢዩት የሚያደርግ ከሆነ ልጄ ምን አለው ምን የለውም የሚለውን ነገር ክትትሉ ከሌላው ቦታዎች የተሻለ ነው። ስለዚህ ትምህርት ላይ ደግሞ የህዝብ ተሳትፎ የግድ ነው። ትምህርት ቤት ከገነባ በኋላ መምህራን መቅጠር የመንግስት ድርሻ ነው ሊሆን የሚችለው። ሌሎች አሁን የውስጥ ቁሳቁሶችን ማሟላት የመንግስት ድርሻ ነው ሊሆን የሚችለው እና ቤተ ሙከራዎች ሊያስፈልጉ ይችላሉ። ቤተ መጻሕፍቱ ሊገነባ ይችላል፣ ግን መጻሕፍቶችን ማቅረብ የእኛ ድርሻ ነው ሊሆን የሚችለው፣ በተለይ የመንግስት ድርሻ ነው ሊሆን የሚችለው እና በዚህ ረገድ መምህራን ሲያስፈልጉ መምህራን እንቀጥራለን። ይሄ በዞን መንግስት በጀት ተመድቦ መምህራን ይቀጠራሉ። ቤተ ሙከራም ካስፈለገ ደግሞ ቤተ ሙከራ ከክልሉ ጋርም በመነጋገር ያንን በማድረግ ማህበረሰቡን እንደግፋለን። ደኛ እቅዳችን ማለት ነው በየአመቱ እስከ 100 የሚሆኑ ተማሪዎች፣ በተለይ ኢኮኖሚካሊ ችግር ያለባቸው ልጆች፣ የመማር ፍላጎትና አቅም ያላቸው ልጆች መደገፍ ነው። ስለዚህ በየአመቱ 100 ልጆችን እየተቀበልን ትምህርት ቤቱ በሚችለው ኮታ ማለት ነው እያሳደግን እስከ 12ኛ ክፍል የሚቀጥል ነው የሚሆነው እና ግባችን ምንድን ነው? በከፍተኛ ውጤትና ስነ ምግባር ልጆች የሁለተኛ ደረጃ ትምህርታቸውን እንዲጨርሱ ማድረግ ነው። ብሎም ለሀገርም ለአካባቢም ነገ የሚጠቅሙ ልጆችን መፍጠር ነው። ህዝቡ ራሱ ጥያቄ ጠይቆ ስለዚህ ከሆስፒታል ቀጥሎ ምን ማስራት አለብን ተብሎ የታቀደው አንዱ ከተማ ውስጥ አስፋልት ነበር። ስለዚህ ከተማ አስፋልት ስንሰራ ቅድም እንዳልኩሽም መጀመሪያ ቅድም የታቀደው ከማ ምን ያህል ገንዘብ ከንግዱ ማህበረሰብ፣ ከኢንተርፕራይዝ፣ ከእድሮች፣ ከእቁብ፣ ከተለያዩ ማህበራዊ መሰረቶች፣ ከማህበራት፣ ስለ ሁሉም የየረ ሹፌሮች ሳይቀሩ ሊስትሮ ሳይቀር ማለት ነው ገንዘብ ከማ ምን ያህል ቢገኝ ጥሩ ነው በሚል እቅድ ታቀደ። በዛ ቅድ መነሻ መጀመሪያም አንዳንድ ጊዜ የህብረተሰብ ተሳትፎ ገንዘቡ ሲሰበስብ የተሰበሰበው ገንዘብ በትክክል ስራ ላይ የሚውል ከሆነ ሰው ቀጣይ ለማሳት ይነሳሳል። ስለዚህ መጀመሪያ የሰራው ልማት ለብሎ አይተዋል፣ መጠቀም ጀምሯል። ሌላ ልማት መስራት አለብን ብሎ ህዝቡ ራሱ ጠየቃ። በዛ መሰረት ከህዝቡ ጋር ውይይት ተደርጎ ቀጥታ አስፋልት ስራ ጀምረናል ማለት ነው። የቁሊቶ ከተማ አስተዳደርና ነዋሪ የአስፋልት መንገድን በህብረተሰብ ተሳትፎ ለማሰራት ሲያቅድ፣ ስራው ደግሞ በምህንድስና የትምህርት ዘርፍ ከዩኒቨርሲቲዎች ተመርቀው የወጡ የከተማው ወጣቶችን በማደራጀት እንዲሰራ ማድረጋቸው፣ ይህ የህብረተሰብ ተሳትፎ የስራ እድልንም የፈጠረ ያደርገዋል። አምስት ኢንጂነሮች አንድ ላይ በመሆን ወደ 7 ማህበር ተደራጀን። ከ7ቱ ማህበሮች ውስጥ የዩኒቨርሲቲ 7 ማህበራት ኢንጂነሪንግ ብቻ፣ ከዛ ውስጥ አንዱ ማህበር ሴራ ኮንስትራክሽን ጠቅላላ ኮንስትራክሽን ማህበር ነው። ከዛ ውስጥ እኔ የሴራ ጠቅላላ ኮንስትራክሽን የማህበሩ ሊደር ወይም ሊቀመንበር ነኝ። መንግስት ያመቻቸልንን ሁኔታዎች ተጠቅመን በራሳችን ተነሳስተን መንግስት ድጋፍ እያደረገልን ስራ የመጀመሪያ ስራ የሰራ ነው ፖድካስቱ ነው። አካፋይ መንገድ ሚዲያ ነው ሰራት። በፊት በትላልቅ ስራዎች አሁን እነዚህ ስራዎች ከሌላ ሀገር ነበር ኮንትራክተር ተጠርቶ የሚመጣው። ምክንያቱም ቫት ከፋ አይደለም፣ ግብር ከፋ አይደለም። እንደገና ከሌላ ቦታ ነው ፈቃዱ። ስራውን ደግሞ ሊያስተጓጉል ይችላል። ትላልቅ አሁን ፕሮጀክቱ በዚህ ሳይሆን በተለያዩ ፕሮጀክቶች አሁን የምንሰራቸው ትላልቅ ፕሮጀክቶች አሉ። እነዛን ፕሮጀክቶች በሌላ ሰው ቢሰራ ኖሮ ያ ሰውም ቀጥታ ይዞ የሚመጣው ሰራተኛ የሌላ ሀገር ስለሆነ ብሩንም ይዞ ነው የሚሄደው። ስለዚህ ለዚች ከተማ የሚያደርገው ምንም ማለዋይ ነገር የለም።
እኛ ግን በመስራታችን እዚህ ሰራለን ያካየው ሰው ተጠቃሚ እናደርጋለን ፕላስ ደግሞ በብሩ እዚህ ነው ወይ መሬት እንገዛለን ወይ ፍላጎት ልጆችን እንገዛለን እዚህ ነው የምንጠቀም ያ ማለት ለሀገራቷ ብዙ ይሄን በይባል ገቢ ነው የሚያስገባው አስፋልት ስራ ሲሰራ ሰው ገንዘብ ብቻ አይደለም ያዋጣው አሁን ቀጥ ብሎ የምታዩት አስፋልት መንገድ ጠመዝማዛ ነበር ስለዚህ መንገዱ ላይ ያሉ አጥሮችን ቤቶችን ሰው በነፃ ነው ያፈረሰው ካሰል ጠይቀም ህጋዊ ዘውተው ያ በገንዘብ ሲተመን ከ30 ሚሊዮን ብር በላይ ይበልጥ ገንዘብ ይዞ ትክክለኛ ይዞተው በነፃ በማስተት ልማት ብቻ አስገቡ እና ይሄ ነገር በነፃ እንሰጣለን ብሎ ጠመዝማዛ ነበር አስፋልት መንገድ ቤቶችን አጥሮችን አፍርሶ ቀጥ አድርጎ ሰጣ ሰው ገንዘብ አዋጣ ከመንግስት የተሰነደ ድጎማ ተደረገ አሁን የሚታዩት አስፋልት ተሰራ ከተማችን በጣም ውበት ያጨመረው 7.6 አካባቢ ኪሎ ሜትር በህብረት ተሳትፎ የተሰራ አስፋልት ነው ዘንድሮ የምንሰራቸው ሳይቶች ራሱ በአብዛኛው ሳይቶች ላይ የምንሰራቸው ሳይቶች ላይ እያንዳንዱ ሰው ቤቱን አጥሩን እያፈረሰ ነፃ እያረገ እየሰጠን ያለበት ሁኔታ አለ ያለምንም ካሳ ማለት ነው ከዛም በተጨማሪ የሃይማኖት ተቋማት ራሳቸው ጭምር አጥራቸውን የሚያስነሳቸው አሁን እዚህ በአጠገባችን የምናየው መስጊድ ራሱ ከ5000 በላይ ካሬ በእያንዳንዱ ዙሪያ በሁለቱም ሳይድ 3 ሜትር ጎን ይገባባቸዋል ይሄንን ከሚመረው ከኮሚቴዎቹ ጋር ተነጋገረን እኛ ጋር ደርሶ ለምን ይጣማል መንገዱ ስለዚህ መንገዱ ፕላኑን ጠብቆ ማውጣት አለበት ይሄንን መፍረስ አለበት የሚለው አቋም ነው ያስቀመጡት ለማን ነው የሚሰራው መንግስት ሲጀመር መንግስት በረት ተቆሞ ይዛ ደብቆ የኛኑ ማለት ለሳምን ነው የመጣው ስለዚህ እኔ አሁን ለብረሰቡ ለወደፊትም የምናገረው ነገር ምንድነው መንግስት ያለማ ሲመጣ አጣልማ ብሎ ቁራጭ መሬትን አሳመጠየቀ ባባሮ መፍጠር በእውነት እጅግ በጣም ነውና ለሀገር እድገት እንቅፋት ነው በከተማዋ ከመሰረተ ልማትና አገልግሎት መስጫ ተቋማት ግንባታ አኩል የአረንጓዴ ልማት ጉዳይም ትኩረት ተሰጥቶታል። የከተማው ማዘጋጃ ቤት ለአረንጓዴ ልማት በተለየ መልኩ በጀት መድቦ የሚንቀሳቀስ ቢሆንም ኃላፊነቱን ወስዶ የሚንከባከበው ግን ህብረተሰቡ ነው። ከዚህ ግድ በጣም ገላጣና አዋራ ጭቃ ነበር ብየሻለሁ። ቅርብ ጊዜ ማለት ነው 4-5 ዓመት ማለት ይቅርብ ጊዜ። ስለዚህ የአረንጓዴ በዚህ በችግኝ ማፍላት የተራጁ ማብራቶችን አደራጅተናል። ከዛ ከነሱ የገዙ ሆቴሎች አከባቸውን አረንጓዴና ንጹህ እንዲሆን አድርገናል። ስለዚህ እኛ በራሳችን የተከነው ያለ ስለዚህ የከተማ ህብረተሰብ ቀደም እንዳልኩሽ ገንዘብ ማዋጣት እና ቤቱን ማፍረስ ብቻም ሳይሆን የከተማው ጽዳት ነው ወጥ በመጣበቅም ህብረተሰቡ የራሱን አስተዋጽኦ ያደርጋል። የህብረተሰብ ተሳትፎ እኛም አንዱ አካል ስለሆነ ይሄንን ደግሞ መንግስት አቃቅረቦልን ከተማ ማዘጋጃ ቤት አቃቅረቦልን እኛ የጉልበት የሙያዊ ድጋፍ በማድረግ ይሄንን መታየቱን ሰፈራችንን ውብ አድርገናል እና ከዚህም በተጨማሪ በአረንጓዴ ልማቱ ላይ በከተማው ጽዳት ላይ ቆሻሻም ምንም በማስተራግ በምንም ድርጅቶችን በማስተካከል በማድረግም እንሳተፋለን። አንዳንዱ ባህር ውስጥ ቁጭ ብሎ ይጣማል ተብሎ ምንነሳ በላለ ትልቁ ማህበረሰብ በገንዘብ ያለው ማህበረሰብ ገንዘብ ስም እንግዲህ ሁሉ ሀብታም ነው ማለት አይቻለም። የዛ ብዙ ህብረተሰብ ገንዘብ ሲዋጣ ጥሩ ገንዘብ ይሆናል። እውቀት ያለው ህዝብ እዛ ያለ እነሱን አንቀሳቅሰን ብዙ ነገሮችን መስራት እየቻል ሳንሰራ የምንቀርባቸው ሁኔታዎች አሉ። ህብረተሰብን በበቂ ሁኔታ ሳናሳትፍ የምንቀርባቸው ሁኔታዎች አሉና ደሞ ይሄንን ደሞ በደንብ ተጠቅሞ ያላባ ህዝብ የተለየ ሀብታም አይደለም የተለየ ነገር የለው በመነቃቃቱ ከአመራሩ ጋራ በመስራቱ ብቻ ነው ይሄን ያልኩት። አስፋልቱን ሰርተን ከጨረስን በኋላ ህዝቡ አሁንም ቁጭ አላለም። አሁንስ ምን ማስራት አለብን እንብል በህዝቡ ጥያቄ በጣም ከ300 ሚሊዮን ብር በላይ የሚፈጅ ሙዚየም ያላባ ህዝብ ሙዚየም ግንባታ መጀመር አለን ብል አሁን ገንዘብ ማውጣት ጀምሯል። ገንዘቡን በልማት ማህበር ባላባ ህዝብ ልማት ማህበር አካውንት ተከፍቶለት ገንዘቡ ይተሰበሰባናል። እሱ ብቻ ሳይሆን እዚህ ጋር አርቶፊል ውሃ አለ ቅርብ ርቀት ላይ ቀጥሎ ደግሞ እዚህ ብላቴ ላይ ፏፏቴ አለ። አርቶፊል ውሃና ፏፏቴን አንድ ላይ አድርገን ሲቲ ፓርክ ለማስራት ማለት መዝናኛ እንዲሆን የከተማውን ገጽታ የሚያሻሽል የሰው ስራ እድል ለተለያዩ ወጣቶች ስራ እድል ቢፈጥር ስለዚህ ሲቲ ፓርክ አሁን ዲዛይን በከክልሉ ጋር ሆነን ዲዛይን እያሰራ ነው። ይህን እያሰራ እንዳለ ነው በመንግስት አቅም ለማስራት አይደለም ከየህዝቡን አቅም ይዘን ነው። እኛ ከልጅነታችን ጀምሮ አብሮ ያደገ ነገር ነው።
ይሄንም መተባበሩ ማለት ነው። ይሁን ያም ለዚህ ከነማው ፓስተቻዎች ነኝ። በልጅነታችን ጀምሮ በሰፈር ቲምም ያዋጣን ተጥቅየ ገዛን ኳስ እየገዛን እንደዛ ነው ያደግነው። በቃዚህ አካባቢ ላይ መረዳዳት ትልቅ ቫልዩ አለው። ያ ነገር ይመስለኛል አሁን ባለውም ትውልድ ላይ አሁንም ባሉ ልጆች ላይ እንደዚህ በለማት ላይ ማንንም የሚሰስት እንትንም ያስብም ለደቃም እንዲ እንትን አልኩ የሚላ አስንተን የለም። ፖለቲካም አይደለም ምንም አይደለም በቃ ለራሴ ብሎ ነው የሚያስበውና ዛሬ ተጠየቀሽ ነገን በተጠየቂ የምትሰለችው ነገር አይደለም። ደስ ብሎ ነው እናረጋው ማንንም አስቀድዶን አይደለም። ትላንት አወጣሽ ብር በሚቀጥለው ሳምንት ሲገነባ ታይዋለሽ። በነገራችን ላይ አላባዝ ደግሞ ከመጠየቁ በኋላ አይልም አይፈራም። ብራችን እየሄደ ምን ተሰራበት የሚል የሚጠይቅ ህዝብ ነው። በዚህ ምክንያት ልማቱ እየተፈጠነ ያለው በዚህ ምክንያት መልኩ ነው። ብዙ ነገር ነው ጤ ከጤና ጣባ ተነስቶ በስፓት ግንባታ ተነስቶ በትምህርት ቤት በትምህርት ዙሪያ ተነስቶ ህብረተሰባችን በጣም በቃ በእንትን ላይ ተሳትፎ በጣም ጥሩ ነው ከኔም ጭምር ማለት ነው። ያው ማሪያችን ወቅቱ ላይ ያለው እንደዚህ ነው አሉስ ለሰው ግልጽ ሲያረክ ሰው ተሳትፎ በጣም ወደ ያላ ማይል ህዝብ ነው ማለት ነው። ይያሳ መንግስ የማብረሰቡ አንድ አካል ነው ግን ይሄን ሁሉ ማዳረስ አይችልም። ያው ይሄ በራስሽ ይሄድሽ መንግስትን መጠበቅ ደግሞ ግድ ይላልና የጥቅሙ ለራሳችን እንደሆነ በደብብ የሚገባ እናቆላለን። እና ያው ለላላፈልጅ ያው ልማት ምንም በቃ እሱ ራሱ ነው የሚገልጸው ልማት ባዩ ህዝቡ ነው ራሱ። ስለዚህ ይሄ ካለው ላይ ሰጥቶ አንድ ላም ያለው አንዱን ላም ሰጥቶ እንትን የሚልበት አከባቢ ነው። እና ያ ነው በቃ የሚታየው ያው በእንደዛ አይነት ህይወት ስላለፈን የእናቶቻችንን ያባቶቻችንን ችግር ቀርፈናል ብዬ ያው አላስብም። ሙሉ ለሙሉ ገና ብዙ የሚቀሩ ነገሮች አሉ። ምን በዛው ልክ አመራሩ መጓዝ አለበት። ህብረተሰብ ከተሳተፈ ተጠቃሚነቱ ይረጋጋታል። ምንድነው ችግሩ ብሎ ችግሩን ይወያያል፣ በችግሩ ላይ ያቀዳል፣ ችግሩ መፍትሄ እንዲያገኝ ያደርጋል። ሁለተኛ ህብረተሰብ ሲሳተፍ ልማቱ ዘላቂ ይሆናል ይጣብቃል የራሱ ስለሆነ የባለቤትነት ስሜት እንድሰማው ያደርጋል። ሁለተኛ ከተጣባቂነት እንነጻ ይወጣል። ሁሌ እገሌ ያድርግልን ከመል ትቶ ምን ይሆናል ማለት ነው። በራስ መተማመንን በልማቱ ውስጥ በጣም እንድሳተፍ ይሆናል። ከእቅድ ጀምሮ እስከ አፈጻጸም ድረስ ካሳተፍ በጣም ተጠቃሚ እንሆናለን ማለት ነው። በፈጣን ለውጥ ላይ ባለችው የቆሊቶ ከተማ ህብረተሰቡ በራሱ ፍላጎትና ተነሳሽነት ከተማውን ማልማቱ የሌሎች አካባቢ ባለሀብቶችም በከተማዋ መዋለ ንዋያቸውን እንዲያፈሱ አድርጓቸዋል። አላባ ከዛሬ 8 አመት 10 አመት ነበር ማቃፊ ነበር ተመልሼ ከመጣሁ በጣም ሚገርም ነገር ነው ያየሁትና በጣም ስራ አለ ሰው ተለውጧል። እና በጣም በቃ ገንዘብ ምንጩ በተለያየ አንገል ቢሰራ አላባ የብር ሀገር ነው። በጣም ስራ አላት አላባ በጣም ሰዎች ደግሞ በጣም ነው ከተለያየ ከጎረቤት ሀገሮች ከሻሸመኔ ከሐዋሳ የመጡ እዚህ በጣም ኢንቨስት እያደረጉ ነው። እኔ ጓደኞቼ ራሳቸው ከአንድ ሁለት ሶስት ሰዎች በዚህ አወር ውስጥ መጣው ስራን የከፈቱ ሰዎች አሉ። እኔ ትልቁ ነገር አላባን ከተማ የመረጥኩት ምክንያት ከሰላም አንጻር ሰው የመተባበሩ አንድነት አለ። ማህበረሰቡ በጣም ሶሻል ነው። ያው እንዳልኩሽ ብዙ ሀገር ዙር ያለው ብያለሁ። እኔ ካየሁት ሀገሮች በጣም በቃ ተመችቶኝ ኢንፎርሜሽንም ይዤ መጣሁ። አላባ በቃ ያለው ነባራዊ ሁኔታ ለስራ ለቢዝነስ በጣም ምርጥ ከተማ ስለሆነ አንደኛ ነገር ያለው ማህበረሰቡ ከባለስልጣኑ ጀምሮ ከአመራሩ ጀምሮ አብዛኛው አመራር ወጣት ነው የሚረዳ ነው ጥሩ ነገር ነው የሚያስበው እና ስለዚህ በጣም እንደግፋለን ብለው አውርተውኛል። መጥቼም አማክሪያቸው ነበር መጀመሪያ ከመጀመሪያ በፊት። ስለዚህ ትልቁ ነገር መሰረት ያደረኩት ምንድነው ሰላም አለ። ሁለተኛው ነገር ደግሞ ቢዝነስ በጣም ስራ አለ ያልተበላች ሀገር ናት። ሁለቴ ነው አላባ በጣም አልተበላችም በጣም ስራ ስላላት ለዛ ነው የመጣሁት። በርካታ የልማት ስራዎችን ህብረተሰቡ በራሱ አቅም ቢሰራም የሚመለከታቸው የመንግስት አካላት ድርሻቸውን ካልተወጡ ልማቱ ሙሉ አይሆንም። በቆሊቶ በማህበረሰብ ተሳትፎ የተሰሩ የአገልግሎት መስጮችና መሰረተ ልማቶች የመንግስት ተቋማትን ድጋፍ ይሻሉ። ትልቁ እጥረታችን ትልቁ ችግራችን መድኃኒት ነው። መድኃኒት ከዚህ በፊት የገንዘብ እጥረት አለ ነበር የነበረው። አሁን ደግሞ ገንዘብ ይዘንም መድኃኒት ለመግዛት ነው የተቸገርነው። ይሄ መድኃኒት ብቻም ሳይሆን የላብራቶሪ ሪኤጀንቶች ጭምር የሚገኙበት ሁኔታ የለም። የህክምና ቁሳቁሶች ችግር ነው በዋናነት ያለው።
የህክምና ቁሳቁሶች ችግር ስንል ለምሳሌ የራጅ አገልግሎት ችግር ሆስፒታሉ ኤክስሬ የበፊቱን ኤክስሬ አናሎግ የሚባለውን ኤክስሬ ነው እየተጠቀመ ያለው ይሄም አንደኛ ፑር ኳሊቲ ነው ፊልሙም ገበላ ላይ አይገኝም ስለዚህ ሙሉ በሙሉ የቆመበት ሁኔታ ነው ያለው ስለዚህ ብዙ ጊዜ በተደጋጋሚ ዲጂታል ኤክስሬ ጠይቀናል እስካሁን ምላሽ አልተሰጠም አፋጣኝ የሆነ ሶሉሽን የሚያስፈልገው ጉዳይ ስለሆነ የሚመለከተው አካል ትኩረት ቢሰጥ ጥሩ ነው ብዬ አስባለሁ አሁን የሰራነው ሆስፒታል በዛ ጊዜ ይህናል ማህበረሰብ እንትን ይላል ብለሽ ታሳቢ አታደርግም አሁን የሰው ፖፕሌሽኑ በጣም ሀይ ነው ስለዚህ አሁን ያ የቦታ ጥበት አለ ሰው ሲቸገር አሁንም ሪፈር ሲደረግ የምታዩ ነገር አለ አንዳንድ ያው በስራ ምክንያት ወጣ ብለሽ የምታያቸው ነገሮች አሉ ኮሜንት እናደርጋለን ይሄ ብሰራ ጠይቁን አሁን ለምሳሌ ህዝብ በቅርቡ በሆስፒታሉ ጉዳይ ውይይት አድርጓል ብዙ ጊዜ ሪፈር ይደረጋል ከአላባ አሁን ትላንት ነው የተሰራው ወራቤ ብዙ ጊዜ ወደዛ ሪፈር ይደረጋል ምንድን ነው ችግሩ የማቴሪያል እጥረት ከሆነ እኛ እናዋጣለን ያለው ህዝቡ ያልናቸው ማለት ነው ስለዚህ እኛ እንትን ማለት ከፍተማችን ተወዳዳሪ እንድትሆን እንፈልጋለን ሰላማችን እንድረጋገጥ እንፈልጋለን ለማንም ብለን አይደለም እንሰራው አጠቃላይ የውስጥ ቁሳቁስ ማሟላቱ ላይ ባለሙያ መመደቡ ላይ መቼም ህዝቡ አይመደብም እና ይህንን አላፍነት እኛ እንደ መንግስት ወስደን ከክልሉ ጋርም ከፌደራል ጋርም በመነጋገር ብዙ ስራዎችን ሰርተናል ለምሳሌ ሆስፒታል ላይ ቅድም መንስቻለሁ የክልሉ መንግስት ብዙ ስራ ሰርቷል የፌደራል መንግስት ጋርም ከጤና ጥበቃ ሚኒስቴር ጋርም በመነጋገር ስቲል የሚደረጉልን ድጋፎች አሉ ብዙ ድጋፍ እየተደረገልን ያለውና ይሄ ህዝቡ የሆነ ነገር ይጀምራል ያሳካዋል በህዝብ ደረጃ የሚሰሩ ስራዎች መንግስት ደግሞ ያንን ወስዶ ስኬል አፕ የማድረግና አስፈላጊውን አገልግሎት እንዲያገኝ የማድረግ ስራ በስፋት ነው የሚሰራው እኛ የበለጠ የኛ ስራ አቅምን መገንባት አቅምን ግንባታ ላይ ነው የኛ ሚኒስቴር መስሪያ ቤት አቅምን መገንባት መደገፍ እየወረደ ማገዝ ነውና ያንን እያገዝን ያለንበት ሁኔታ አለ ከዛም ውጪ አንዳንድ እንግዲህ በማቴሪያል ድጋፍ የምደረጉበት ሁኔታ አለ